ዘንድሮ ፈራ ተባያል 4 ቢሊዮን ብለን ጀምረናል። ኢትዮጵያ ትልቅ ሀገር ነች። የመንግስት የሚመለከታቸው አካላት ሰፊ ዝግጅት አድርገው በሚቀጥለው ወደ 10 ቢሊዮን ማሳደግ አለብን። ብዙ ችግኝ መትከል አለብን፣ መለማመድ አለብን። ግሪን ከሆነ ሀገራችን የዝናብ ችግር አያጋጥምም። የዝናብ ችግር ካላጋጠመ ኤሌክትሪክ አንቸገርም፣ ዘርተን ማጨድ አንቸገርም፣ ልንበላ አንቸገርም። ወደ ውጭ የምናደርገውን አብዛኛውን የፍላጎት የአቅርቦት ለማማት እናደርገውን ጥረትም እዚሁ ልናሟላ እንችላለን። በብዙ መልኩ ደጋፊ ስለሆነ የኢትዮጵያ ህዝብ እንደ ባህል ቢል ለማመደው ጥሩ ነው። ችግኝ መትከል ደስ ይላል፣ አፈር መንካት ደስ ይላል። ያው ሁላችንም መጨረሻ አፈር መሆናችን አይቀርም። አፈርን ከወዲሁ እየነኩ መለማመድም ጠቃሚ ነው የሚሆነው። ለልጆቻችንም እንደዚህ አይነት መልካም ነገር ማስተማር አስፈላጊ ስለሆነ እንደ ልማድ ቢያዝ ጥሩ ነው። ከመስከረም በኋላ አሁን የተከልናቸውን የማጠጣት የመንከባከብ ስራዎች በዚሁ መልክ ይቀጥላል። ከጥቂት ዓመታት በኋላ ለኢትዮጵያውያን ባህል ይሆናል የሚል እምነት አለን። ሁላችን የምንተክል የምንንከባከብ አረንጓዴ ነገር የምንወድ ህዝቦች እየሆን ስንሄድ ይህ በብዙ መንገድ ኢኮኖሚያችን፣ ሰላማችን ይጠቅማል። አንዳንድ ጥናቶች እንደሚያሳዩት ሰፋፊ ደን ያለባቸው ከባቢዎች የሰውን ኢሞሽን የማረጋጋት እና ኢሞሽናል ኢንተለጀንስ ከፍ የማድረግ አቅም አላቸው ይባላል። ገላጣ ቦታ ሲሆን ነጭናጫ አግሬሲቭ የማድረግ ባህሪም ስላለው ሳይኮሎጂካሊም ጠቃሚ ነው፣ ኢኮኖሚካሊም ጠቃሚ ነው። እንደ ማህበረሰብም በጣም ኢምፖርታንት ነገር ነው። መደመር ውጤት እንደሚያመጣም ያየንበት ተጨባጭ ማስረጃ ነው። ተደምረን ይሄን አሳክተናል። ተደምረን ብዙ ጉዳይ እናሳካለን። ለማሳካት መዘጋጀት ነው። እንግዲህ በተደጋጋሚ እንዳልነው የሚጮሁ ድምጾች ይኖራሉ። እነሱ አቧራዎች ናቸው። እኛ አሻራ ለማሳረፍ ታሪክ ለመስራት በጋራ ከቆም ኢትዮጵያ ለሁላችን የምትበቃ ሁላችን የምታኮራ ሀገር ስለሆነች ይህንን በማድረግ ኢትዮጵያውያን ዳግም አዳዲስ ታሪክ ማስመዝገብ ይችላሉ፣ ያደርጋሉም የሚል እምነት አለኝ። ዛሬ በሆነው በመንግስት በኩል ከፍተኛ ደስታ ለኢትዮጵያ ህዝብም ከፍተኛ የሆነ አድናቆትና ክብር አለን። ሁላችሁም እናመሰግናለን። ነገር ግን 4 ቢሊዮን ያልነው አልሞላም። ግማሽ ሚሊዮን ቢሊዮን ገደማ ተጨማሪ ችግኝ መትከል አለብን። እኔም ከነገ ጀምሮ ቁጥሩ እስኪሞላ ተክላለሁ። ሁሉም ህዝብ አንድ ወር ተኩል ገደማ አለን እስከ ነሐሴ መጨረሻ። መትከሉ መንከባከቡ መቀጠል አለበት። የአንድ ሰሞን ስራ እንዳይሆን ባህል እንዲሆን በርብርብ በጋራ እንስራ። ስለዛሬው ግን እጅግ አድርገን እናመሰግናለን። በሌሎች መስኮችም እንዲሁ ተባብረን ኢትዮጵያን ቀና የሚያደርጉ ስራዎች ብንሰራ ለትውልድም ጠቃሚ ለእኛም ኩራት ይሆናል። ስለዛሬው አመሰግናለሁ። እግዚአብሔር ይስጥልኝ።